ዘጸአት ምዕራፍ 14 ከዚያም እግዚአብሔር ሙሴን አለው የመራው እግዚአብሔር ነው እስቲ የመራው እግዚአብሔር ነው በሉ አቅጣጫ የሚያሳየው እግዚአብሔር ነው ደምናው ከፊት እየሄደ ነው እኔም ብለውን በሏ ያስወጣቸው እግዚአብሔር ነው የሚመራ እግዚአብሔር ነው ደምናንም የሚልክ እግዚአብሔር ነው እነዚህን ሁሉ አድርጎ አልሸነፈም በሉስቲ መርቶኝ በሉ መንገድ አይጠፋኝም ግር ቢለኝም ነፃ ያወጣኝ በበግደም ይፈታኝ ያስከደኝ መሃል ላይ አይተወኝም ይልቁኑ በሉ በሚሄድበት መንገድ በሚያገኘኝ ፈተና እየተከተለ ክብርን ይወስዳል በጠላቶቼ ፊት ተናገር እስቲ ክብርን ይወስዳል ለሞት አይደለም ለሐዘን አይደለም ለለቅሶ አይደለም ለተስፋ ማጣት አይደለም ለእግዚአብሔር ክብር ነው በሉ እስቲ እሺ አሁን እዛ ፍሬም ውስጥ ሆናችሁ በጣም በመንፈስ ሆናችሁ እንድትሰሙት ነው ያምላክ መልስ አለ ግን የሚመልስላችሁ የፈለገውን ስለሆነ ለዛ መልስ ሬዲ ሆኖ ማርያምና ማርታ የጠየቁት ሌላ ነው የመለሰላቸው ሌላ ነው የጠሩት ቀንና የጠበቁት ቀን ሌላ ነው የመጣው ሌላ ነው በጣም ትዕግስት ያስፈልጋል ዛሬ የሆነ ትዕግስት ያምላክ ክብር በደንብ እንዲመጣ ጣላቶቻችሁ ተሰብስበው እስኪገቡ ትዕግስት ብዙ ወጥመድ ተዘጋይቶ አለ 50 አይጥ የተዘጋጀ ወጥመድ አንድ ሲገባ አይዘጋም 49 ያሉ ተሰብስበው እስኪገቡ ይጠበቃል ትዕግስት ያስፈልጋል ንገሩ ዞር ብላችሁ ትዕግስት ያስፈልጋል ቃሌ ደግሞ እንዳልሆነት አነብላችኋለሁ እስራኤላውያንም ተመልሰው በሚግዶልና በባህር መካከል ባለው በፊሃይሮት አጠገብ እንዲሰፍሩ ንገራቸው በበዓል ዛፎንም አንጻር በባህር አጠገብ ይስፈሩ ቁጥር 3 ፈርዖንም እስራኤላውያንን ግራ ተጋብተው በምድረ በዳ በመቅበዝበዝ ይንከራተታሉ ብሎ ያስባል ማ ስለ እስራኤል ምን ብሎ ያስባሉ ምን ብሏቸው ግራ ገብቷቸው አይለም እንዴ ቃሉ ቆይ ሌላ መጽሐፍ ነው ያዛችሁት እሺ ልድገመው ከባድ ቃል ነው ቁጥር 3 በሉ አንዴ እሺ ፈርዖንም እስራኤላውያን ግራ ተጋብተው በምድረ በዳ በመቅበዝበዝ ይንከራተታሉ ብለው ለምን እንደዚህ ያሰቡት የሰው እግር ዱካ ባወጣው መንገድ ሳይሆን እስራኤል እየሄደ የነበረው ምንም የእግር ዱካ ባልነበረበት መንገድ ስለነበር የሚሄዱት አይ የተንከራተቱ ነው ጣላቶቻችሁ ያስባሉ የሆነ እንዲህ ስትሉ ተምታቶባት ነው ብለው የተሳሳተ መረጃ እንደሆነ ያቃሉ ያው ባይናቸው ያያሉ ግን ሆን ተብሎ ነው እስቲ ሆን ተብሎ ነው በሉ እስቲ ግን እነሱ ምን ብሎ ነው ያሰቡት መንገር ጠፍቶባቸዋል ቤት በኩል እንደሚሄዱ ግራ ስለገባቸው ምን ይያሉ ነው እየተቀበዘበዙ ነው ብለው ያሰቡ ነው እኔም የፈርዖን ልብ ስለማደነድ ነው ያሳድዳቸዋል ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን እዚህ ውስጥ ባለ ታሪክ እግዚአብሔር ነው ህዝቡ አይደለም ባለ ታሪክ አሳያችኋለሁ እግዚአብሔር እዚህ ውስጥ ድንገት ይሄን ታሪክ ይወስደውና ለራሴ ምንን አገኛለሁ ክብርን አገኛለሁ ወይም ክብርን ወስዳለሁ ለራሴ ለምንድን ነው በኋላ ነግራችኋለሁ ፈርዖን ማን ነው ብሎት ነበር እርሱን አምላካችሁስ ማን ነው ብሎት ነበር እግዚአብሔር ሊተዋወቀው የቀጠረው ቦታ ነው ስለዚህ ሙሴ መታገስ አለበት ላንብብላችሁ እኔም የፈርዖን ልብ ስለማደነድ ነው ያሳድዳቸዋል ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ ግብጻውያንም እኔ እግዚአብሔር መሆኔን ማን ነው ብለዋል ሁለት ምዕራፍ ወደ ኋላ ሜድ ይበቃቸዋል እስራኤላውያንም ይህንኑ አደረጉ ቁጥር 5 የግብጽ ንጉስ ህዝቡ መሄዳቸው በተነገረው ጊዜ ፈርዖንና ሹማምንቱ ስለነርሱ የነገራቸውን ሐሳብ በመለወጥ ምን ማድረጋቸው ነው እስራኤላውያንም እንዲሄዱ ለቀቀማቸው አገልግሎታቸውንም አጣን አሉ ምን ማለት ነው አገልግሎታቸውን አጣን በስመ አብ አገልግሎታቸውን አጣን ለካ
ያገለግሏቸው ነበር። ባርነት መጥፎ ነው። ባሪያ ያደርጋል ለዛ ጌታ። ለካ ሲለቀቁ እስራኤል መለቀቃቸውን ብቻ ነው እንጂ ያሰቡት ምን እንዳጡ አላወቁም። አገልግሎት እንዳቋረጡ አሁን አገልግሎት ያመልከኝና ያገለግለኝ ብሎ ዘንድ ልቀቅ ሲል ይሄ የፈርዖን አገልጋይ የነበረ ማህበረሰብ አሁን ደግሞ ማንን እንዲያገለግል እየተገዛ እየተረገጠ አይደለም ነፃ አውጥቶ ያስመለከ የሚያስገለግል አምላክ እንጂ። ላስቸግራችሁ ተመልሰ ጣላተን አታገለግልም ብሉት። በማልቀስ አታገለግለውም ንገሩት። በማንከስ አታገለግለውም። ተስፋ በመቁረጥ አታገለግለውም። ቆይ ይሄ ነገር ገብቷችሁ ይሆን እንዴ? ስትል እያገለገልከው ነው። የሚፈልገውን እያገኘብህ ነው ማለት ነው። ስታነክስለት የሚፈልገውን እያገኘብህ ነው። እኔ ሰው ነኝ ስትል ኦሬዲ እያገለገልከው ነው። እጃችሁን አንሱና የሚፈልገውን ከኔ አያገኝም ብሉ። ጌታ በኢየሱስ ስም። ጌታ ኢየሱስ እኮ ነፃ ያወጣን ከጨለማ ብቻ አይደለም ከባርነት ነው። ባሪያ የሆንላቸው አካላት ነበሩ፣ ያስገብሩን ነበር። ለካ ከጀርባችን እንዲህ እያሉ ያወራሉ፣ ምናቸውን አጣን? ያልኳችሁ እኮ አገልግሎታቸውን ለካ ጉልበታችንን፣ የአያቶቻቸውን ጉልበት፣ የአባቶቻቸውን ጉልበት ይበሉ ነበር። የእነሱንም ጉልበት ይበዘብዙ ነበር። ሪሶርሳቸውን ይወስዱባቸው ነበር እና ተበሳጭተዋል። ትዝላችኋል? ያዕቆብ ሲወጣ ከላባ ቤት ደና በግ ይጠብቅልኝ የነበረውን ሰው አወጡብኝ ብሎ ሊመልሰው ወደ በግ ወደዛ አገልግሎት ሊመልሰው ነው የወጣው። ማንብቡት እናንተ ዘፍጥረት ላይ እና የሚከተሉን ይገባኛል ጥያቄ ይዘው ነው። የኔ እኮ ነበረች ይላል። ሸቃባ ቤት ሄዳችሁ ታውቃላችሁ? ፈረሴ ይላል። ያድቡልቡል ፈረሴ እና ለማንኛውም እናንተ ሳጣቁ ጠላቶቻችሁ ከእናንተ አገልግሎት አጥተዋል። ሁሉንም አለበለው እግዚአብሔር ክብር የሚያገኝበትን ነገር እናንተ የለቅሶና የጩኸታችሁ ምክንያት አታርጉት። ትንሽ ታገሱ። በድሜክ ዘመን ጠላት ካንተ አገልግሎት አያገኝም በሉት። ያጣል አገልግሎት አጥቷል። ነፃ ወጥተሃል። በነፃነት እንድትኖር ክርስቶስ ነፃነት አውጥቶሃል። እንግዲህ ጸንተቁም እንደገና ለባርነት ቀንበር ኢየሱስ ያድናል። ማን ነው ጮሆ አሜን የሚለው? አሜን። ጠላት እኛ ላይ የፈለገውን አያገኝ። አሜን። ኢየሱስ ጠላቶቻችሁን በመንጠቅ ከነሱ እጅ አበሳጭቷቸዋል። አሁን የሚስቅ ሰይጣን የለም፣ የተቆጣ ነው። የምትስቅ ዓለም ተነጥቀን የወጣ ነው። በዋጋ ተገዝተን ስለሆነ የወጣ ነው። ተበሳጭተዋል። የእናንተን ጉልበት አያገኙም ከዚህ በኋላ። በእናንተ አይገለገሉም ከዚህ በኋላ። ድኜ ቀርቻለሁ የሚል ጮሆ አሜን ይበለኝ። ነፃ ሆነናል። ኢየሱስ ያድና። ያስቡ እንጂ ያሰቡትን በእኛ የመሰላቸው መንገድ የጠፋብን ነው። እውነቱ ግን ደመና እየመራ ነው። የተሳሳተ መረጃ ደርሷቸዋል ጥላቶቻችን። ወይኔ እግዚአብሔር ቃል እኮ ቁንን ያለ ነው። የተሳሳተ መረጃ ደርሷቸዋል። እነሱ እየተመሩ እንጂ መንገድ ጠፍቶባቸው። ምናልባት እናንተም ባታውቁ እንኳን እያለፋችሁበት ያለውን መንገድ ምን እየሆንኩ ነው ብትሉ እየተመራችሁ ነው። ነካ አርጉት። በማይገባህም መንገድ ይመርሃል። እየመራህ ነው በማይገባህ መንገድ። ለምን በምትለው መንገድ እየመራህ ነው። እስከ መቼ ትላለህ ግን እየመራህ ነው። ብቻዬን ነው ወይ ትላለህ ግን እየመራህ ነው። ምን ይሻለኛል ይላል ግን እየመራህ ነው። ወዴት ነው የምንሄደው ይላል ግን እየመራህ ነው።
የፈርዖን ልብ ይደነድንም እየመራን ነው ጮሁና እየመራይ ነው ሃሌሉያ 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 ወዴት ነው ይያሉ ነው ግን እየመራቸው ነው ስለዚህ በማታቁት መንገድ ስለመራችሁ እያስረዳችሁ መውሰድ አይተበቅበትም ዋናው ይምራችሁ እንጂ ዋስትናውን የሚመራችሁ ይወስዳል ባይገባኝምቋንክሉ አንተ መልካም ነህ ሁሉ አንተ መልካም ነህ ባይገባኝ እንደዚህ አይነት መዝሙር አለ አይደል ክሉ አንተ መልካም ነህ ሰውቹሎ አንተ መልካም እግዚአብሔር በየዘምራለ እግዚአብሔር መሪነ በየዘምራለ መልሼ አላት ወምቃለ አላበላሽ ወመዝሙሬ መልሼ አላጥፈ ወምቃለ አንተ መልካም ነህ አንተ መልካም አንተ አዋቂ ነህ አንተ ለዚህ ቃል ዕውቅና ስጡ በጭብጨባ ሃሌሉያ አልገባኝም ግን እየመራኝ ነው ሚልሶ አለ እዚህ ጉባኤ ኦቪየስ አላወኩም መንገዱን ግን እየመራኝ ነው ጣምት እደነደነ ፈርዖን ልብ ጠንካራ የመንገድ እንደገና የተዘጋ ባህር ነው ግን እየመራኝ ነው ሚል ሰው አለ ማን ነው ክብር ለእግዚአብሔር በጭወት የሚያስገባ ሃሌሉያ አንተ መልካም ነህ አንተ ደከማችሁ ደከማችሁ እንዴ እስቲ ኒንጃ በሉ ግን እየመራኝ ነው በሉስቲ አላወኩም በሉስቲ ግን እየመራኝ ነው በሉስቲ እንዴት እንደሆነ አላቀም በሉስቲ በየት በኩል እንደሆነ አላቀም ከፊቴ ግን አለ በሉስቲ ደመናው ከፊቴ አለ ደመናው ትክክል ነው ደመናው አይሳሳትም ለደመናው አቅጣጫ አይጠቆምም እሺ ለማንኛውም ለጥላቶቻችን የተሳሳተ መረጃ ደርሷቸዋል እንዴ መርቶይ ትላለ ወጥቼ ጸልዬ ትንቢት ሰምቼ እኮ ነው የጀመርኩት ትላላችሁ ቢዝነሱን ትንቢት ሰምቼ ጌታ ተናግሮኝ ሙቀት ይዞኝ ነው የጀመርኩት ወጥቼ መርቶኝ ይያላችሁ ለምትፈተኑ እንኳን ደስ አላችሁ ይሄ ማታ የናንተ ነው ከዛ ታሪክ እግዚአብሔር ክብርን ይወስዳል አገልግሎታቸውንም አጣናሉ ይሄን ቃል ላንዳንዶቻችሁ ሬዲሜድ ይሁንላችሁ በእውነት ግራ ይግባህ እንጂ ጣላተ ካንታ አገልግሎት አያገኝ እንዴት እንደሆነ አትወቅ ግን ጣላተ ካንታ አገልግሎት አትመለስ ማለም መለስም በሉስ አለም እስማም እግዚ ጠገብኩ እግዚአብሔር ቃል ጠገብ ስለዚህ ሰረገላውን እንዲዘጋጅለት አደረገ ሰራዊቱንም ይዞ ተንቀሳቀሰ ከጀርባ ተንቀሳቀሰ የሆነ ሰራዊት ማለት ነው 600 ምርጥ ሰረገላዎች ከሌሎችም የግብጽ ሰረገላዎች ጋር ከነጦር አዛዦቻቸው ተሰልፎ ተነሳ ቁጥር 8 እግዚአብሔር የንጉሱን የፈርዖን ልብ ስላደነደነው በልበ ሙሉነት ከግብጽ የሚወጡትን እስራኤላውያንን አሳደዳቸው በምን ሙሉነት እርግጠኝነት ሰጣው ነው ልቡን አደንድ ነው ታገኛቸዋለህ
ብሎ እግዚአብሔር ሊሰበስባቸው ፈለገ እነዛን ዋኖቹን ሰረገሎቹን። ለሽ ቁጥር 8 የንጉሱ የፈርዖን ልብ ስላደነደነው በልቡ ሙሉነት ከግብጽ የሚወጡትን እስራኤላውያንን አሳደዳቸው። ግብጻውያንም ይሄው የፈርዖንን ፈረሶችና ሰረገሎችን ፈረሰኞችና አግረኞችን ሁሉ እስራኤላውያንን አሳደዷቸው። በባል ዛፎን አንጻር በባህር አጠገብ በፊያይሮት ሰፍረው ሳሉ ደረሱባቸው። እንዳትረሱ እናሉባቸው ከኔ ይራቅ ብትሉ ደረሱባቸው ነው የሚለው። አደራረሳቸው የሚል አንድ ትርጉም ላይ አንብብ ያለው ያዕቆብንና ላባን መድኃኒዓለም አንዱን አስተኝቶ አንዱን ቀስቅሶ የሶስት ቀን መንገድ ነበረ፣ ግን ተደራረሱ ሆን ተብሎ ነው። ከዛ በኋላ ተመልሶ እንዳይመጣ ነው። ደረሰ። ወይኔ ጌታ ተብዬ ነበርኩ ስንት ነገር ትጠብቅ። አሁን ሰው ነኝ እኔ። ሰው አለ፣ አገልጋይ አለ፣ ለመሆኑ ነቢይ አለ? አሁን ትላላችሁ ደረሰ ነካኝ ወዮ ስትሉ፣ ቁጥር 10 ላይ ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብጻውያን ይከተሏቸው ነበር። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮሁ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያወጣህን በግብጽ መቃብር ቦታ ጠፍቶ ነውን? መጀመሪያ እኮ አላሉም። የሆነ ነገር ሲጠዘጥዝህ ነው ቋንቋ የምትቀይረው። ወዮ እንዴ እንደዚህ ነው ይቅ አልጸልይም እንደውም ይላሉ አንዳንድ ሰዎች። ተው እባክህ የት ትሄዳለሽ ጸሎት ትተህ? እኔ ቸርች አልሄድም። ኧረ ተው ተው የት ቀራ። እግዚአብሔር ቤት አመል አይወጣም። ቀጥል ዝም ብለህ እና ነፍስ እስካለች ምላስ ማውራት እስከቻለ ጌታን ማውራት አለባችሁ። እሺ ልቀጥል። በግብጽ ሳለን ወተን እባክህን ግብጻውያንን እናገልግል አላልንህም? ምን አላልንህም ነበርን? በምድረ በዳ ከምንሞት ግብጻውያንን ብናገለግል ይሻለን ነበር አሉ። የቱ ይሻላል? ታገለግላላችሁ? ቁጥር 13 ሙሴም ለሕዝቡ መለሰላቸው፣ አትሸበሩ፣ ጸንታችሁ ቆሙ። እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ። ዛሬ የምታያቸውን ግብጻውያን ዳግም እስቲ ደግሜ አላለቅስም በሉ። እስቲ ደግሜ እግዚአብሔር አንዴ የሚሽረው ነገር ዛሬ አለ፣ ይሽረዋል በኢየሱስ ስም። እግዚአብሔር ስለ እናንተ ይዋጋል። እናንተ ያለባችሁ ምን ማለት ብቻ ነው? መታገስ ብቻ ነው ይላል። መታገስ። እስቲ መታገስ በሉ። ይሄ ተአምር፣ ይሄ ጣልቃ ገብነት ምን ይፈልጋል? ትዕግስት ይፈልጋል። ፈተና ወዮ ቢያስብል፣ ከኋላ ወዮ ቢያስብል፣ ዝጉ ወዮ ቢያስብል፣ ደመናው ዝም ቢል ወዮ የሚያስብል ነገር ባህል ትኖሩም መታገስ፣ መፍትሄው መታገስ ብቻ ነው። ይህ አዲሱ መደበኛ ትርጉም እግዚአብሔር ስለ እናንተ ይዋጋል፣ እናንተ ያለባችሁ መታገስ ብቻ ነው ይላል። ደስ ሲል ቃሉ። እሺ፣ ከዚያም እግዚአብሔር ሙሴን እንዲህ አለው፣ ስለምን ትጮህብኛለህ? ይልቅስ እስራኤላውያንን ወደፊት እንዲጓዙ ንገራቸው። ዞር በሉና ወደፊት ነው፣ ወደፊት ነው፣ ወደፊት ነው። እነሱ ምን እያሉ ነው? እንመለስና እናገልግላቸው፣ ባሪያ ብንሆን አይሻልም? እንመለስ ሲሉ ወደፊት። እንዴት እንደሆነ አላቅም በሉ እስቲ፣ ግን እቀጥላለሁ በሉ እስቲ። እንዴት እንደሆነ አላቅም በሉ እስቲ፣ የኔም ነገር ይቀጥላል፣ አገልግሎቴ ይቀጥላል፣ ቢዝነሱም ይቀጥላል፣ ስራዬ ይቀጥላል፣ አጥቢያዋም ትቀጥ ብቻ ይቀጥላል። የሆነ የሚቀጥል ነገር። እሺ፣ ቁጥር 16 ውሃውንም ለመክፈል በትርህን አንሳና እጅህን በባህሩ ላይ ዘርጋ። እስራኤላውያንም በባህር ውስጥ በየብስ ይሻገራሉ። ተከተለዋቸው እንዲገቡም የግብፃውያንን ልብ አጸናለሁ። ከኋላ ያለውን እኔ ያለውላለሁ፣ እኔ አጸናቸዋለሁ፣ እንዲከተሏቸው አደርጋለሁ። አንተ ብቻ ወደፊት ህዝቡን ይዘህልኝ ሂድ። እነሱን ደግሞ እኔ አንዳንድ ጊዜ ስትነኩት ወደ አለትነት ልል የነበረ ነገር ጠንክሮባችሁ፣ ደህና ነበረ እኮ ደነደነ፣ መፍትሄ ነበር በጊዜ ብትደርስበት ይላል ዶክተር። በጊዜ ብትደርስበት ወደዚህ አይቀየርም ነበር። እኔ በጣም የሚጨንቀኝ ንግግር ነው ያ የነሱ።
መጽሐፍ ቅዱስ ደግሞ ግልባጩን ይወራል። በደነደኑ ጊዜ በጠነከረ ጊዜ ነው በጊዜ ተደርሶበታል። እግዚአብሔር በጊዜ የሚደርሰው ትነው ወደ አለትነት ሳይቀየሩ ተቀይረው ሲጭ ማክሲመማቸውን ሲጨርሱ ነው። ቁጥር በፈርዖንና በሰራዊት ሁሉ በሰረገሎቹም በፈረሰኞቹም ለራሴ ክብርን አገኛለሁ ደገመው። እንደገና ቁጥር 18 በፈርዖንና በሰራዊት ሁሉ በከበርኩ ጊዜ ሶስተኛ ግብጻውያን እኔ እግዚአብሔር እንደሆንኩ ያውቃሉ ሁለተኛ ምን ጉድ ነው። ከዚያም ከእስራኤላውያን ሰራዊት ፊት ሆኖ ሲሄድ የነበረው የእግዚአብሔር መልአክ ተመለሰና ወደ ኋላ መጣ። የደመናውንም አምድ እንዲሁ ከፊት ተነስቶ ከኋላቸው ቆመ በግብጽና በእስራኤል ሰራዊት በመካከል። እስቲ በመካከል በሉ እስቲ የሆነ በመካከል የሚገባልኝ ነገር አለ የሚል ሰው አለ ዛሬ? በመካከል እኔና በሚከተለኝ ነገር መካከል በጌታ በኢየሱስ ስም በመካከል። እስቲ በመካከል በሉ። በሌላም በኩል በዚያኛው በኩል ጨለማን ሲያወጣ በሌላም በኩል ብርሃን አመጣ። ስለዚህ ለሌቱን በሙሉ አንዱ ወደ ሌላው ሊጠጋ በመካከል ገብቷልና ሊጠጋጉ ሙሴ እጁን በባህሩ ላይ ዘረጋ። እግዚአብሔርም ለሌቱን በሙሉ ብርቱ የምስራቅ ንፋስ አስነስቶ ባህሩን ወደ ኋላ በማሸሽ ደረቅ ምድር አደረገው። እስቲ ሸሸ በሉ። ምኑን ሸሸው? ዝጉኗ እንዴት ነው ምን ሄደው ነበር ያሉት። ግን ንፋስን አዘዘና ውሃውን ምን አረገው? እስቲ ሸሸ በሉ። እስቲ ይሸሻሉ በሉ። እስቲ ዳቢሎስን ተቃወሙ ከናንተም ይሸሻል። ደርሶባችሁ አይደለም በደንብ ሊሸሽ ፈልጎ ነው። እሺ ወይኔ እግዚአብሔር ቃልኝ ምን ላርገው ይሄን ጌታ ቃልኝ። እሺ እሺ እስቲ ሸሻ በሉ። ዛሬ የዘጋችኋቸው ፋይሎች ይከፈታሉ። ሲነጋጋም እግዚአብሔር በእሳትና በደመና አምድ ሆኖ የግብጻውያንን ሰራዊት ቁልቁል ተመለከተ ይላል። እናንተ አልገባችሁም። ምኑን? እነዛ የተመረጡ ሰረገሎች ናቸው፣ ፈረሰኞች ናቸው። ቁጥራቸው 600 የሚያክል ሰረገላ ያያዙ ቆላ እግዚር ቁልቁል ነው ይላል አይልም? እኔ መጽሐፍ ብቻ መሰለ ይላል አይልም? እግዚር ምን ተመለከተ ነው የሚለው? ይሄ እኮ ማለት በራሱ በቂ መልስ ነው። አንተ ነህ ትልቅ የሆኑብህ እንጂ እግዚር ቁልቁል ነው። ቁልቁል ማለት ምን ማለት ነው? ቆይ ያልገባችሁ ነገር አለ። ምን ማለት መሰለ? ልክ በከፍታ ክልክ የሚያንሱና በዝቅታ ክልክ የሚተልቅ ኔቸር አለ። ለምሳሌ ካፕቴኑ ጉርንን ባለ ድምጽ ዛሬ አሁን ተነስተናል ተናርገናል ምናርፈው እንትናው ዱባይ ነው 3:45 ይፈጃል አየር ላይ የምንይዘው ጫማ ከፍታ እንትን ነው ካለ በኋላ ይነሳል። በተነሳ መጣን ተተሃው የምትሄደው ምን ይሆነ ነው የሚሄደው? ያው እንኳን እግዚር ፕሌን ላይ ሆነ ስታይ ብዙ ትልልቅ ቤቶች ምንድናቸው ያነሱት አንሰው ነው ከፍ ብለ ነው። እግዚአብሔር ቁልቁል አየ ሲል ዋስትና እየሰጠ ነው። ምንድናቸው ያለ ነው? አንተ ስታየው አቤት ስንት ፎቅ ነው ብለ እንዴ ያየከውን ጉርጅ ከሊፋን እንዲህ ይለነ ምን ነው ይገርማል። እና እንዳውም ባሆኑ ሳላየው ነው የመጣው እንዴ ሩቅ ነው ስናርፍ ደመናው ከላይ
ብቅ ብሎ አይቸው ተገርም ያለው ራሱ አንተ ስንመጣ አየውታ ተነስተን ዞሯል ዱባይን ዞረን መጣ ነው ለካ ቁልቁል ትንሽ ነው ቁልቁል ታያለ አታዩ ቁጭ በሉ ቁጭ በሉ ቁጭ በሉ ኢየሱስ ያድናል እኔ ብቻ እስከመቼ ቆሜ እናንተም ቆሙ ብዬ ነው እሺ አንድ የተደጋገመን ቃል ብቻ እኔም ደጋግሜው ጨርሳለሁ የትኛው ቃል የተደጋገመው ክብርን አገኛለሁ ክብርን አገኛለሁ ክብርን ወስዳለሁ ክብርን ወስዳለሁ እሺ አሁን የነገሮችን ትልቅነት ማወቅ ከፈለጋችሁ ስሜታችሁን ስሙ ሰው ስሙ በተለይ የማይጸልይ ሰው ካለ እሱን ስሙት የማይጸልይ ሰው ሆረር ነው ራሱ ሰውየው ሚዲያ ስሙ በበቂ መጠን መሰበክ ትችላላችሁ በእነዚህ ጉዳዮች ትልልቅ ናቸው ትልልቅ ነው ትልቅ ነው በቃ ይሄን ስትሰማ ተሰብከ ቶሎ ነው አሜን የምትለው በተለይ የሆነ ነገር ፈተና ትልቅነት ስትሰበኩ ቶሎ ታአሜን ትላላችሁና እነዚህ ነገሮች እንደጠነከሩ ሲያቅ ስታቅ ይጣፋባል መንገዱ ብቻ ሳይሆን ፕሮግራሙ የህይወት አቅጣጫ አገልግሎት አወጣጥ አገባብ ድፍን ይሆናል ድፍን በሆነ መጠን ሳታቅ የስንፍና ቃል እና የሌላ ሎሌ ባሪያቸው አገልጋይ ብንሆናቸው ተመልሰን እንድትል ያደርግ ምን ያደርግልኛል ለኔ ጴንጤነት ይላል አንድ ሰው ህመሙን መታገስ አቅቶት ምን ያገናኘዋል ህመምህና መዳን ከባርነት መውጣትና መንገድ ላይ መንገድ መጥፋቱ የምድረ በዳ ድፍን መሆኑ ቀይ ባህር ምን ያገናኘዋል የወጡት ከባርነት ቤት ነው በበግ ደም ነው ከፈርዖን እጅ ወይም ከዳቢሎስ እጅ ነው ባሪያ ከነበሩበት ነው ነፃ የወጡት ነፃ የወጡት በምን ዋጋ ይተመናል በምግብ በፈተና ከግምት በላይ ሆኖላቸዋል አያችሁ ትልቅ ነገር ሆኗል ፈርዖን ከላይኛው ሶስ ከታችኛው ወፍጮ ፈጪ ድረስ በኩር ሲቀጣበት እስራኤል ቤቱን ዘግቶ ያረደውን በግ በመቃንና በጉበል ላይ ደሙን ቀብቶ ስጋውን እየበላ ባደረበት ቀን ላይ የግብጻውያን በኩር በሚቀጣበት ለሊት ነፃ ወጥተዋል እሱ ብቻ አይደለም ዘሌዋውያን ላይ ስታነቡ ጣዋት ከግብጽ ሲወጡ ይላል እስራኤላውያን በሚያልፉበት መንገድ ግብጻውያን በኩሮቻቸው ሲቀብሩ አዩዋቸው ይላል በቀብር ሳፈር ነው የወጡት ምን ያገናኘዋል ይሆነላቸው ነገር ምን ያገናኛቸዋል የሆነው ነገር ከንግግር በላይ ከስብከት በላይ ነው እግዚአብሔር ይባረክ እና የሄዱ ነው በደንብ ስሙኝ ዛሬያችን ብቻ ብዬ እንጸልያለን የሆነው ነገር ብርቱ ነው በአስሩ ተአምርና በመለኮታዊ ጣት የተፈጠሩ ነገሮች 11ኛውን ለማጀብ የመጡ እንጂ እስራኤል በተአምር ሳይሆን በበግደም እንደሚወጣ እግዚአብሔር ቀድሞ ተናግሯል ይሄ ደግሞ በአዲስ ኪዳን ሊሆን ላለ ክርስቶስ አገልግሎት እንደ ጥላ ሆኖ ያገለገለ ታሪክ ነው ያቃሉ አያቶቻቸው ባሪያ ሆነው እዛ እንደተቀበሩ አባቶቻቸው ቅድመ አያታቸው ከ300 430 ዓመት በላይ ስንት ትውልድ በዛ ሲገዙ ያውቃሉ ምን ያገናኘዋል ምን ያገናኘዋል የወጡበት ታምርና መንገድ ላይ የገጠማቸው ነገር በምን መቀራረብ ይችላል እንዴት ያኛውን እስኪመኙ ድረስ ሆኑ የቱንም ያህል መንገድ ላይ ቢሰበኩ ከትልቅ መለቀቅ የተጀመረ ጉዞ እንጂ መንገድ ላይ የገጠማቸው የትኛውም ከፈርዖን አይበልጥም ነበር ታሪኩን አጥኑ የፈርዖን ሰራዊት ነው ብርቱ የነበረው ከጃቸው ከጉሮሮው ነው እግዚአብሔር ፈልቆ ያወጣቸው ይሄን የሚያክል ብርቱ እነት ሰለብሬት ማድረግ አቅቷቸው መንገድ ላይ የገጠማቸው ቋንቋ አስቀየራቸው መንገድ አስቀየራቸው እንመለስ እስኪሉ ድረስ ከፈተናቸው ተነስተው
ያ ፈተና እግዚአብሔር ክብርን የሚያገኝበት በግብጻውያን መካከል ማን እንደሆነ የሚታወቅበት ነው ፈተናው። ያ ፈተና የሚያልፉበት ነው። ጠላቶቻቸው የሚቀበሩበት ነው። እነሱ ግን መንገድ የገጠማቸውን ብርታት አይተው ከታላቅ እጅ እንዴት እንደተፈቱ ረሱና ይሄኛው በለጠባቸው ከአርነታቸው ይልቅ። በየመንገዶቻችሁ ምንም ነገር ቢያደርግላችሁ በመጀመሪያ ቀን ከተሰራላችሁ የሚበልጥ የለም። በመስቀል ላይ የሰራልን ስራ በምድር ላይ 100 ጊዜ ጣልቃ ቢገባልን ያ ንጹህ የበግ ደም እንዲፈስ የጠየቀን ኃጢአት የተቀበረበት አዳማዊ የውርስ ኃጢአት የተሰቀለበትን አሮጌው ሰው የተሰቀለበትን የሚያክል ያንን ብርቱ ዑነት የሚተካ ምንም አይነት ነገር መንገድ ላይ የለም። የመስቀሉን ትድግና የሚተካ ምንም የለም። የመጨረሻው ሆኖልኛል በሉስቲ አራ ቅሬታ አለባችሁ? እስቲ የመጨረሻ ሆኖልኛል በሉስ። ከዲያብሎስ እጅ ነጻ ወጥቻለሁ። ከጨለማ ነጻ ወጥቻለሁ። ከሲኦል ነጻ ወጥቻለሁ። አረ ተናገሩ። ይሄ ጉባኤ አዲስ ኪዳን ጉባኤ ነው። ከሞት ነጻ ወጥቻለሁ። ከብዙ ፈተና ነጻ ወጥቻለሁ። ጩሁና በክርስቶስ ደም በበጉ ደም ነጻ ወጥቻለሁ። በዚህ ሙቀት እየሄደ የነበረ ሰራዊት መንገድ በገጠመው ጥቃቅን ፈተና በሚመስሉ ምክንያቶች ያንን የሚያክል ትልቁን አገልግሎት ከንቱ ለማድረግ ሲዳዳቸው ታያላችሁ። እንደ ብዙዎቻችን ቋንቋን ቀይራለን። የሆነ ነገር ሲያገኘን ቋንቋ ቀይረን ባል ሆንኩ ትላላችሁ። ጴንጤ ነፍሴ ሆይ አይልም እግዚአብሔር ቃል? እግዚአብሔርን ምን በይ? ውለታውንም ስንት ውለታ የሆነለት ያ ህዝብ። አረኛ ባሪያ ብንሆንስ ብንመለስ ይሻለናል። አንተ ነህ እንዳውም እንዳንመለስ መንገዱን አናቀውም። ዘኍልቍ 11 ላይ እንዳውም እንዳይመለሱ ፍልስጤማውያን ባወጡት መንገድ እግዚአብሔር ህዝቡን አልመራም ይላል። እንዳይመለሱ ለተመላሽ በጀት የለም። ወደ ነነዌ ዋጋ የለም። ወደ ተርሴስ ከሄደ ግን ዋጋ ያወጣል። ዮናስ እየከፋችሁ ነው እንደማወራው እና እን ወደፊት ለሚሄድ ነው ምን መና ለሚመለሰው በጀት የለም። በጀት ነፍሴ ሆይ በልስቲ እግዚአብሔርን ባርኪ ውለታውንም አትርሽ ይበላል። እና በአንድ ጊዜ ያንን የሚያክል ብርቱ ዑነት ዜሮ ሆነ ማለት ነው። መናገር ጀመሩ። ሙሴ ላይ ማጉረምረም ጀመሩ። የለህም ወይ ሲሉ ጀመሩ። መመለስ ይሻለናል አሉ። ባሪያ መሆን አማረን አሉ። እንደገና እዛ እዚህ ምድረ በዳ ከማለቅ ምድረ በዳ ላይ ከመንከራጠጥ እዛ ይሻለናል አሉ። ይገርማቸዋል። እግዚአብሔርም አለ እነሱም አሉ። እግዚአብሔርም አለ ፈርዖንም አለ። ምን ጉድ ሊፈጠር ነው እዛ ጋር? ፈርዖንም አለ መንገድ ጠፍቶባቸው ምድረ በዳ እየተንከራተቱ ነው፣ እንሂድና እናገኛቸው አለ። አይልም ቃሉ። እግዚአብሔርም አለ ክብርን ወስድ ዘንድ ህዝቡም አሉ እንመለስ። እንዴ ንግግር በዛ፣ ንግግር በዛ፣ ንግግር በዛ፣ ንግግር በዛ። እሺ ከዛ ሙሴ እግዚአብሔር በጣም ያልተለመደ የሚመስል ቋንቋ ስለምን ትጮህብኛለህ አለው። ህዝቡ ስለስሙ ስለአራታው በዚህ ሰዓት አሁን አንደኛ ምን ያስፈልጋችኋል? መታገስ ያስፈልጋችኋል። ሁለተኛ እዚህ ጉዳይ ውስጥ አንድ ፕሮግራም አለኝ። ከዛ ያወጣ ተሰፍሮ በመጣ ሰረገላማ አይጥልህም። ከሀገራቸው አውጥቶ ከጥልቅ አውጥቶ መንገድ ላይ ላለ ጥቃቅን ጨለማማ አይተዋችሁ። ከዋናው ተርፋችኋል እኮ፣ ከዋናው ነፃ ወጥታችኋል እኮ። ከዋናው የዳነ በጥቃቅን ነገር እንዴት ተስፋ ያጣል? እኔ ሳላውቅ በሉስቴ
የእግዚአብሔር ፕሮግራም በእኔ ካይዳል በሉስት ይሄ ውቀት ይፍሰሰልን ብዙ የስንፍና ቃል ከተናገርን በኋላ ከመናፈር መጀመሪያውኑ እግዚአብሔር ውስጣችንን ይክፈታው እኔ ፈለኩት አለ ፕሮግራም አለ ምን ማለት መሰለ ያለ እግዚአብሔር ፈቃድ ያለ እግዚአብሔር እቅድ በህይወታችሁ መርቷችሁ የሚያገኛችሁ ምንም አይነት ክፉ ነገር የለም ነካርጉት አስተውሱት ያለ እግዚአብሔር ፈቃድ የሚያገኝ ነገር የለም ተጠግቶ ከሆነ ነክቶ ከሆነ ግን there is something የሆነ ጉዳይ ከጀርባው አለ ማለት ነው የኔ ፈተና ለአምላክ ክብር የሚያመጣለት ከሆነ ደጋግሜ ልፈተን የኔ ተግዳሮት ኢየሱስ እንዲከብር የሚያደርገው ከሆነ አፋቸውን ዝም እንዲሉ የጠላቶች አፍ እንዲቀየር የሚያደርግ ከሆነ ኢየሱስ ደጋግሞ በመንገዴ ላይ ይከበር በኢየሱስም ይሄንን በእናንተ ላይ ደግሜ እንደገና ተናግሬያለሁ በምትጮሁበት ላይ አምላክ ክብሩን ይውሰድ ማን ነው ባሉት መካከል ማን እንደሆነ በእናንተ መንገድ ላይ እግዚአብሔር ይገለጥባችሁ የጠነከረው በእውቀት ነው የመንገዶቻችሁ ነገር የሆነው በእውቀት ነው ያለ እግዚአብሔር እውቀት የሆነባችሁ ነገር የለም እንደ እግዚአብሔር ሰው የምትሰሙኝ ከሆነ ይሄ ድምጽ በጣም ለሀገሬም ለቤተ ክርስቲያንም ለእያንዳንዳችሁም መልእክት ነው እቅርብም ሩቅም ላላችሁት ይህንን መልእክት ልናገር ነገር ጠነከረኮ በአራት ቀን ሳይሆነው መተ ቢሆን ኖሮ ይነሳ ነበር ለምን ሰነበት ስንት ቀን አራት ቀን ወደ ሞት ሄደ ወደ መሽተት ሄደ ነገር ካለቀ በኋላ ምን ሊፈጠር ነው ሲል ይህ አብ ሊከብርበት ልጅም ደግሞ እንዲከብርበት የሆነ ነው ካለ ነገር እየጠነከረ ላለባችሁ የተለየ መልእክት ዛሬ እናገራለሁ ከዚያ ውስጥ እግዚአብሔር ክብሩን ይወስዳል ማን እንደሆነ ይገለጣል እርሱ ጠላቶቻችሁም አይናቸው ያያል ለሞት አይደለም እስቲ ለሞት አይደለም በሉ እስቲ ለሞት አይደለም ክብር ለእግዚአብሔር ይሁን ኢየሱስ ያድናል ኢየሱስ ያድናል የመጣን ጌታ እንደገና ተመልሳለች ተውሸታል ይባላል የመጣን ጌታ ይያለቀሰ የነበረን ጌታ እንባውን አፈሰሰ ይቅርብህ ማለትው በዛ ታሪክ አላዛርኮ ተመልሶ ሞቷል የለም አሁን እነሱም የሉም የዛ ታሪክ ባለቤት ግን እስከዛሬ ይወራል ዛሬም እንደዚህ ነው እግዚአብሔር ከፈተናዎቻችን እርሱ ማን እንደሆነ ይታወቃል ኢየሱስ ያድናል አሜን ሁለት ነገር ከነሱ ተጠብቋል ሁለት ነገር ደግሞ እግዚአብሔር ያደርጋል አንደኛው ሰበሰባቸው ሁሉ ሰበሰባቸው ከየነበሩበት ሰበሰባቸው አንድ ላይ ሆኖ አንድ አርጎ ሊመታቸው አንድ እስኪ ሆኖ እስራኤልስ ጋር ጩኸት ነበር ድምጽ ነበር ቋንቋ መደበላለቅ ነበር ዝምበሉም ይላል ብዙ ጩኸት ነበር ብዙ ሙቀት ነበር እነሱን ግን እግዚአብሔር ሰበሰባቸው ምን ማለት መሰለ እግዚአብሔር አንዳንዴ እጁን ዘለቆ ከሌ ነኝ እኔ አያቴ አብርሃም ያዕቆብ ደግሞ ያይሳቅ ደግሞ ያንተም ብሎ እንደነገረው ለአንዳንዶቹ ደግሞ የሚተዋወቃቸው ተገናኝቷቸው ነው በማይችሉት መንገድ ተገናኝቷቸው ማን እንደሆነ ያውቃሉ አንበሳ ሳይበላቸው ሲያድር ዳንኤል መሰለን ይታወቀው የማን አምላክ አምላኪውን ተባለ የዳንኤል አምላክ አምላኪውን ሲባል ሲዛትበት ዝም ያለ ሲርባቸው ዝም ያለ ንጉሱ እንዲያድነው ፈልጎ እንዳያድነው ሲያደርገው ዝም ያለ ሰማይ እስከ መጨረሻ ዝም የሚል ይመስላል የዚህ ታሪክ ውበት ይሄ ነው የዳንኤል አምላክ ማን እንደሆነ ዳንኤል የለም ዛሬ በታሪኮቻችሁ ግን እሱ በቋሚነት ይታወቃል በደምጮውና ሳሜን በለኝ በኢየሱስ ጣዋት መጣና ንጉሱ ዘበትር የምታመልከው አምላክ አዳነህን ከነዚያ አንበሶች ንጉሶ ሻመት ንገስ ዘበትር የማመልከው አምላክ ጨዋታው ጋ ያለው አምላክ እንጂ ዳንኤል አይደለም መታገስ ዝም ማለት የነገሮች መደራረብና መከመር
ወደ ዓለም ሆን መሄዳቸውን ያሳይም ለተአምር እንዲመቹ ነው። ስለ ሀገሬም እንደዚህ ብጀል ተንቢ የፈተናው መደራረብ መወሳሰብ ለስብሰባው የማይመች ለአካሄድ የማይመች ለተንታኝ የማይመች ለፖለቲካን አይመች ይሆናል። አይ ቢሊቭ ሰንት ጩኸት ያለባት ምድር ከብዙ ተስፋ ጋር ቆየች እቺ ሀገሬ ላይ እግዚአብሔር መለኮታዊ በሆነ አደራረጉ ጣልቃ ይገባል። እግዚአብሔር ከኛ ጋር እንዳለ አሁንም ይታያል። ጩሁና እግዚአብሔር አለ በሉስቲ እግዚአብሔር ቁስሌ ታደሰብኝ ለኔ ቤት ስታደስ ነው ምናቀው ቁስሌ ታደሰ ይላል ና የማውቃቸው ርቀው ቆሙ ወደ መስተት ተለወጠ ይላል። በዚህኛው ዘመን ሳይንስ ቢሆን ኖሮ ይቆረጥ የሚባልበት እንትን ሆነ ነው መረቀዘ እና ሲሸት ቁስሌ ባጠገብ የሚያልፍ ይሸቶ እናትና አባት ሁሉ ርቀው ቆሙ። ምን ተስፋ አለ ከዚህ በኋላ? አሁንስ ተስፋዬ ማን ነው አይደል ያለው? ቁስሌ ወደ መስተት ተቀይሯል። ተስፋ የለው። ተስፋዬ ማን ነው? ነፍሱ መለሰችለት ተስፋዬማ እግዚአብሔር ነው። ሰው ጉዳዩን ወደ ዓለም ቻል ሲያድግ የሆነ ነገር ተጠብቁ። መሬቱን ዝቅ ብታረጉ ቆጤ ይሰማል። ከዚህ በፊት አንድ ቦታ ተናግሬዋለሁ። ኤረር ጎታ የሚባል ሀገር ያኔ ድሬዳዋ ሀረር ምናምን ስናገለግል እዛ አገለግል ነበር። ሁርሶ ከሁርሶ ቀጥሎ ኤረር የሚባል አለ። ኦተራይ ባቡር የሚያስታውሳል። ድንገት በዛ አካባቢ የተጫወታችሁ ወክ እያረጋችሁ እያለ የከተማው ሰው በሙሉ ብርቱካን ማንጎውን ሙዙን ይዞ ይወጣል። የመጣ ባቡር እኮ የለም። ለመጀመሪያ ጊዜ ምንድን ነው አልገባኝም ይሄ ሁሉ ህዝብ እንዴት መጣ? አይ የከተማው ሰው ባቡር ገና ከሁርሶ ሲወጣ ያቃል። እንዴት ዝቅ ብሎ ይሰማሉ? አዲዱን ይሰማል። ለካ እኔንም ማልሰማው ለካ እየመጣ ነው። አላወቃችሁም እንጂ ብታዳምጡ የጌታ ኮቴ ወክ እያደረገ ነው። ከላይ ሆኖ እያያቸው ነው። ኢየሱስ ያድናል። ኢየሱስ ያድናል። ሁሉም ቦታ ባቡሩ ሳይመጣ ቦታ ይገፋሉ። በጣም ይሄ ትንሽ ጓዳው እናንተ ተሰልፈው ይያሉ ይመጣል ማለት ነው። ባውተራይ ባቡር ይመጣል ከዛ ይሸጣሉ። ምን ይያልኳችሁ ነው? ጥቂት ብትታገሱ ጥሩ ነው። መንገድ የጀመረ አምላክ አለ። እግዚአብሔር ይባረክ። ከምታልፉባቸው መንገዶቻችሁ በላይ የአምላክ ክብር ይበልጣል። አሜን። በህይወታችሁ ማን አደረገ ሲባል እግዚአብሔር ይሄን አደረገው እንዲባል የአምላክ ስም ከፍ እንዲል እግዚአብሔር ይባረክ። አዋጅ ይውጣ። ዳንኤልን በቃ የዳንኤል አምላክ አምላክ ነው ተብሎ እንዲወጣ እኮ ምክንያት ዜናው የሆነው አንበሶቹም ዳንኤልን አልበሉትም። ረቧቸዋል ግን አልበሉትም። ምን ጉድ ነው? አድቨንቸር ለመሰራት አይደለም። የዳንኤል አምላክ ማን እንደሆነ እንዲያውቁ እነዛ ያሃዛብ ሁሉ አምላክን ያመልክ የነበረ ሀገር እንደ ሀገር አምላክ የቀየረው በዳንኤል አንበሳ በኩል ነው። ተግዳሮቶቻችሁ ያምላክን ክብር ያምላክን ማንነት በእናንተ መንደር ማንን እያመለካችሁ እንደሆነ እንዲታወቅ ብዙ አትናገሩ። በመጠበቂያ ላይ ቆሜ መታገስ አንድ እሺ፣ በዚህ ሽምግልና እንትን ምን እናርክ ምን ይሻላል ብለ ለፈርዖን ሽምግልና ብትልክ የተከተለ ፈርዖን እንደሆነ መዳን ያለም አደንድኖታል። ልቡ ደንድሮ ነው እየተከተለ ያለውና አይሰማም። በመጨረሻም በተደራረሱ ጊዜ በጣም ይገርም ነገር ሆነ። ይመራቸው የነበረ ያ ደመና ከወደፊታቸው ወደ ኋላ ሄደ ይነና በነሱና በፈርዖን ሰራዊት መካከል
ገባ ቀስ ብዬ ልንገራችሁ በመካከል ገባ እስቲ በመካከል ገባ ማለት ስንት ጊዜ ገባላችሁ እርግጠኛ ናችሁ በህይወታችሁ ማትረሷቸው እግዚአብሔር ጣልቃ ባይገባ ኑሩ ምትሏቸው መንገዶች አሉ በየመንገድ ሞታችሁን ባወሩ መካከል እግዚአብሔር እስካላችሁ ትቀጥላላችሁ በመካከል ገባ ከዚያስ ያው ደመና በሰፈር ለያቸው እዚ ብርሃን አደረገ ዛም ጨለማ አደረገ እስኪ ነጋም ድረስ እንዲሆነ ከዛስ አልተደራረሱ ወዮ ያሉትን አልተደራረሱ ተንትነ ልታሳምነኝ አትሰቃይ አትመኑ የእግዚአብሔርን ቃል ግን እመኑ ተንትነ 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 ስንጠብቅ አይሆንም ስንት ነገር ተብለን ተብለን ስንጠብቅ አይሆንም እንደ ሀገር ራሱ ምን ያልተባለ አለ ይሄው አለን ለጉድ በተክዳሮቶቻቸው ወስታወቀ ይድረስ ለሀገሬ ሰዎች ተክዳሮቶቻችሁ የየየየ ምክንያት አይደሉም እንደ ግንብ የሆነባችሁ ነገር አለ ፈረስ ብለን ብቻ አንዘልቅም እስቲ ዝም እንበላ አንዳንዴ እንታገሰው መድኃኒዓለም ሰብስቧቸው ሊሆን ይችላል ብቻ ባጭሩ ከነዚህ ታሪክ መካከል እግዚአብሔር እርሱ ማን እንደሆነ ስብከት ሄደ ወደ ግብጽ ሀገር የወጣው ህዝብ አምላክ ያለው ህዝብ ነው ተባለ ያ ህዝብ ያ ባሪያ አረግነው ህዝብ ለካ አምላክ አለው አምላክ አለው ሙሴም ለዘላለም አታዩአቸውም ያሏቸውን በሚቀጥለው ጊዜ ጉዞ ሲጀምሩ ውሃው ለካ የብዙዎችን ሬሳ ወስዶ ዳር ዳር ላይ ተፍቷቸው ነበርና ሬሳ ማዩ የግብጻያን እንደሆነ ማስተዋሉ እንዴ ለካልቀው ነው ሳይነግራችሁ የሚያደርገው ነገር ቢኖርም ከፈተናዎቻችሁ ግን አሸናፊው እሱ እንጂ እናንተ አይደላችሁ በለቅሷችሁ ውስጥ የእግዚአብሔር ክብር አለ በፈተናዎቻችን ውስጥ ለማንኛውም እግዚአብሔር የሚጠራበት ነገር በህይወቴ በህይወታችሁ ይሄንን እንደ ፕሮፌሲ ተናገርኩ አሜን ቁርጡን ስነግራችሁ ግን ይህ ደመና በመካከል ይገባል አሜን በቃ ሰው የለኝም ብላችሁ እንትን የለኝም ለምትሉም ጭምር እግዚአብሔር በመካከል ይገባል